ሰላም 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 በያለው ሁላችሁንም እንዴት ናችሁ? እንኳን ደህና መጣችሁ። እንግዲህ ይሄን የረመዳን ወር እንዴት አርጌ እንዳሳለፍኩት አሳያችኋለሁ በዚህ ቪዲዮ። እንኳን ደህና መጣችሁ። ዚዚ ቢዩቲ ነኝ። እንኳን ወደ ዚዚ ቢዩቲ ዩቲዩብ ቻናል መጣችሁ። ስለ ድምጽ የጥራት ይቅርታ እጠይቃለሁ። በድካም ውስጥ ነው ይሄ ቮይስ መደረግላችሁ ሪካርድ የተደረገው። ሌላው ይቅርታ የምጠይቀው ደግሞ ስለ ቪዲዮ ነው። ቪዲዮ አጠራ ጠራ ያለ የተቀረጸ ነው። ምክንያቱም ይህን ቪዲዮ ለመስራት አልነበረም፣ ለጓደኞቼና ለእህቶቼ ሼር ለማድረግ የቀረጽኳቸው አጫጭር ቪዲዮዎች ነበሩ። እነሱን ለምንድን ነው ቪዲዮ እማትሰሪልን? ረመዳንን እንዴት እንዳሳለፍሽው፣ የስራ ወቅትን እንዴት እንዳሳለፍሽው እና የሰራሻቸውን ምግቦች ሼር አድርጊን ተብዬ ከእህቶቼ ከብዙ ሰው ስለተጠየቅኩኝ ነው። እንግዲህ እነዛን ቪዲዮዎች ናቸው የገጣጠምኳቸው እንጂ ቪዲዮ ለመስራት ብዬ አይደለም ይሄን ቪዲዮ የሰራሁት። እና ስለ ቪዲዮ መቆራረጥ ይቅርታ ጠይቃለሁ ከወዲሁ። እንግዲህ ሳምቡሳ በመስራት እንደዚህ የሚጠባበሱ ነገሮች በማዘጋጀት ረመዳን ወር ላይ ለሚያስፈልጉኝን ነገሮች ቀድሜ ከሁለት ሳምንት ቀደም ብዬ ነው ማዘጋጀት የጀመርኩት። እያዘጋጀው በፍሪጅ ነበር አስቀምጠው የነበረው። በረዶ ቤት ነበረ አስቀምጠው የነበረው። በረዶ ቤት ሁሉን ነገር ሰርቼ አስቀምጠዋለሁ። ሁለት ሳምንት ሲቀረኝ ነው እኔ እንዳልኳችሁ መዘጋጀት የጀመርኩት። ሳምቡሳ፣ ፈጣየር የሚባሉት ነገሮች ሁሉንም እየሰራው አስቀምጣለሁ፣ ቁሌት ጭምር ማለት ነው። ያው ረመዳን እንደምታውቁት በጣም ስራ የሚበዛበት ወቅት ነው። ያን ሁሉ ነገር ዲኮር ማድረግ፣ ያን ሁሉ ነገር ጽዳቱ፣ በቃ እንግዳ መቀበሉ የረመዳን ስራ የሚያውቅ ያውቀዋል። እና በጣም አስቸጋሪ ሁኔታ ነው። ሁሉንም ስራ በአንድ ቀን መስራት በጣም ከባድ ነው። እና እኔ ደግሞ ይሄንን ነገር አደርግ የነበረው መጀመሪያ ሁሉንም ነገሮች ሰርቼ በማይበላሽ ሁኔታ ፍሪጅ ውስጥ በረዶ ቤት ይቀመጣል። በምፈልግበት ሰዓት እያወጣው ቀን በቀን ስለሆነ አንድ ወሩን ሙሉ ቀን በቀን ስለሆነ የሚጠባበሱ ነገሮች የሚጠባበሱት እንደዚህ በአማረ ሁኔታ እየጠቀለልኩኝ ሁሉንም ሳምቡሳን ጨምሮ እንደዚህ አድርጌ ፍሪጅ ውስጥ በረዶ ቤት ውስጥ ነበረ የማስቀምጠው። እንግዲህ እንደምታዩት ይሄ በረዶ ሰርቷል ማለት ነው። ለእናንተ ለማሳየት ነው ያወጣሁት ከበረዶ ውስጥ። እንደዚህ እየጠቀለልኩ በረዶ ቤት ውስጥ ነው የማደርገው። በስጋ የተሰራ እና በዶሮ ስጋ የተሰራ ነው ይሄ። እላው ላይ ግን ለመለየት እጽፍበታለሁ፣ በፓርከር ወይም በእስክሪብቶ እጽፍበታለሁ፣ ግን ይጠፋል በረዶ ቤት። ስለዚህ ወረቀት መለጠፍ አለባችሁ። ከኔ ልምድ ልንገራችሁ ብዬ ነው በፓርከር ጽፌበት፣ ልክ በረዶ ቤቱ ሲገባ ውሃ ነገር ሲነካው ፓርከሩ ውሃው ይጠፋል ማለት ነው። ስለዚህ ዶሮውንና እንትኑን ለመለየት ምክንያቱም ሳምቡሳ አንድ አይነት ስለሆነ ለመለየት ወረቀት ጽፋችሁ ለጥፉበት። ይሄ ዶሮ ነው፣ ይሄ እንትን ነው እያላችሁ የቺዝም ካለ ውስጡ ይሄ የቺዝ ነው እያላችሁ ትንንሽ ወረቀቶችን ለጥፉበት። እንደዚህ ሰርቼ ሞልቼ ማለት ነው። አሁን ይሄ ግማሹ የዶሮ ግማሹ የስጋ ሳምቡሳ ነው፣ ግማሹ ደግሞ እንትን አለው አትክልቶች ተጠብሰው፣ ሁሉም አትክልቶች ተጠብሰው እነሱን አለው። እንግዲህ ግማሹ ደግሞ ቺዝ ነው። ይሄ ቺዝም አለው፣ በቺዝ የጠቀለልኩትም አለ። ይሄ ፊንገር የሚመስለው ማለት ነው። እነዚህ ነገሮች እንደዚህ አድርጌ እንደዚህ ስቶር ነው የማደርጋቸው። ይኸውን ይታያችኋል። ዶሮ ቆራርጬ ቁሌት ሰርቼ እንደዚህ ነው ስቶር የማደርገው ያሁን። ይሄ ደግሞ ክባ ይባላል። ስፔስ ስለሌለኝ ቦታ ስለሌለኝ በፌስታል አደረግኳቸው። እቃም አልቆብኝ ነበር፣ በመካከል ሳህን አልቆብኝ ነበር እስከሚገዛ። እንደዚህ በፌስታል እያደረግኩኝ እንዳልኳችሁ ሁሉንም አልቀረጽኩም፣ ይቅርታ ጠይቃለሁ ለዛ። ክባ የሚባሉት አይነቶች አሉ፣ ልክ እንደ ሳምቡሳ ተጠብሰው የሚበሉ ከድንች እና ከስጋ የሚሰራ ነው እነሱ። ይሄ አሁን የማሳያችሁ ማለት ነው። እንግዲህ እነሱን ሁሉ በመስራት ቀጥታ ይሄ አሁን በድንችና በስጋ የሚጠቀለል ነው። እነሱን እንደዚህ በመስራት ማለት ነው። እንደዚህ ቆንጆ አድርጋችሁ ሰርታችሁ ፍሪጅ ውስጥ ማድረግ። ፍሪጅ ውስጥ አይበላሽም፣ በፍጹም አይበላሽም። ግን በጣም መነግራችሁ ነገር በጣም ክድን ማድረግ አለባችሁ። በደንብ አድርጋችሁ ክድን አድርጉት። እንደዚህ አድርጌ ለረመዳን ከመድረሱ ገና አንድ ቀን ሁለት ቀን ሲቀረው እኔ ስራ ይሄንን አይነት ስራ ጨርሳለሁ።
ስለዚህ ዴይ ቱ ዴይ ያለው ስራ ራሱ ረፍት አይሰጣችሁም እውነት ለመናገር ረፍት አይሰጣችሁም ቀኑን ሙሉ ተሰርቶ ከዛን ተጠባብሶ ከዛን ሁሉ ነገር ቡፌ ላይ ሴት ሆኖ እዛ የሚበላበት ሰዓት ላይ ለማድረስ በጣም ትልቅ ሩጫ ነው ያለውና እንዲህም ተሰርቶ ራሱ አይሆንምና ብዙ ስራ ያለባችሁ እንደዚህ ብታደርጉ ሼር አረጋችኋለሁ እኔ ለሌላም ጊዜ አንዳንድ ጊዜ ይጠቅማል በሚል ነው ይሄንንም እንግዲህ ለህቶች ሼር አረኩት ቅድም እንግዲህ ሰራ ነው ይሄው ተጠባብሶ በጣም ወርቃማ ከለር ይዞ እንዴት እንደሚያምር ይታያችኋል እንደዚህ ያደርጋለሁኝ ይሄንን በውስጡ ቺዝ ነው ያለው ይሄንን በማር መብላት ይቻላል ወይም ደግሞ ሌላ የምትፈልጉት ነገር ካለ ለው ላይ ነስንሶ መብላት ይቻላል ግን በማር ነው እኛ ስንጠቀም የነበረው እጅግ በጣም እጅ ነው የሚያስቆረጥመው ሞያዬ እና እንግዲህ እጅግ በጣም እንደምትወዱ ተስፋ አደርጋለሁ እንደዚህ ያደርጋችሁ ፍሪጅ ውስጥ በማስቀመጥ አውጥታችሁ እኔ አሁን ለመጥበስ በተለይ ይሄኛው ለመጥበስ አንድ 10 ደቂቃ ሲቀረኝ ነው ማውጣው እንትን ደግሞ ከፍሪጅ ማውጣው ከበረዶ ቤት ማውጣው ይሄንን አንድ 10 ደቂቃ ሲቀረኝ ነው ማውጣው ነገር ግን ሳምቡሳ የሚባለው ነገር ለማውጣው ግን ቀደም ብላችሁ 20 ደቂቃ ምናምን በረዶ እንዲለቅ ይሄ ግን ማውጣት ብዙ የለበትም ሌላው ደግሞ እንደዚህ ፒዛ በአይነቱ ሰርታችሁ ፏ ማድረግ ትችላላችሁ እንግዲህ ፒዛም እንደዚህ በብዛት ነው አንድ ይሰራልና አንዱን ለነጋ አንዱን ለዛሬ አረጋለሁ አለዛም ግን ላይ በቀኝ ይችላል ቤተሰብ ስለሆነ ቡፌ ላይ ስለሆነ የሚደረደረው ላይ በቀኝ ይችላል ይሄ ደግሞ ጌማት የሚባለው ነው ጌማት እንደዚህ አድርጌ ለሰው ስጦታ እንሰጣለን እንደዚህ ዲኮር ያደረግነው ለሰው ስጦታ ልንሰጥነው ሌላው ያነገርኳችሁ ቅድም ፈጣ የራት ሰርቼ ከታለው ፍሪጅ ያልኳችሁ ልክ እንደ ሳምቡሳው ቪዲዮ አሁንም የተቆራረጠው እንግዲህ ለሰዎች ላሳይ ለህቶቼ ላሳይ ስለሆነ ነው እና እንደዚህ ሶስ እና ይሄ ደግሞ ምሰቃ ይባላል ቡፌ ላይ ለምደረድረው እንደዚህ ግን በትንንሽ እቃ አድርጌ እቃው ትንንሽ አይደለም በርግጥ ግን የቡፌውን ይሄ ቡፌ የምደረድሩበት የለም እዛ ላይ እንዲሆንልኝ በሶስት እንደዚህ አድርጌ ምክንያቱም በሚያፈጥሩ ሰዓት ብዙ ሰው አብሮ ስለሚቀመጥ አንዱ ከዛ ጋር ሄዶ ምግብ ማምጣት አይችልም እንዴ ሁሉም ጋር እንዲዳረስ ለምሳሌ ሄድ ሁለት ቦታ ነው ማስቀምጠው ቡፌው ላይ ፈጣየሩን ደግሞ እንደዚህ ሰራውና ለምሳሌ ሄን በጣም አላቆየው እንደ ሳምቡሳው መቆየት የለበትም ግን ልክ ለነገ ወይም ለተነጎዳ ከፈለጋችሁ ዛሬ ሄን እነዚህ ነገሮችና ፒዛ ፈጣየርና ፒዛ ስርት አርጋችሁ ፍሪጅ ውስጥ አስቀምጣችሁ ጀስት ማይክሮፎን ውስጥ ለ25 ደቂቃ ማሞቅ ብቻ ነው ማለት ነው ስታሞቁት እንዴት እንደሚያምር አሁን አሳያችኋለሁ ይሄ ቀደም የነገርኳችሁ ነው አትክልቶች ድንች ካሮት ጠባብሳችሁ ከቃሪያ ጋራ በደንብ ከሽናችሁ እሱንም ስላልቀረጽኩ ይቅርታ ተጠቃልሉታላችሁ ማለት ነው በጣም ነው የሚጣፍጠው እኔ እስከዚህ ውስጥ የተመዘገብኩት እሱን ብቻ ነው ምንም አይነት ዶሮና ስጋ የሚባል ነገር የለውም ይሄኛው ያሳያችሁ እንግዲህ ይሄ አሁን ሰዓት ላይ ያለነው ኦልሞስት ተጠቀመነው ጨርሰናል እየጨረስን ነው ምክንያቱም አሁን ረመዳን ሊያልቅ ትንሽ ቀናት ናቸው የቀሩት ይሄውላችሁ አሁን ይሄ ማይክሮፎን ውስጥ አስገብቼው ወደ 25 ደቂቃ ነው ያቆየሁት ግን ማይክሮፎን ውስጥ ከማስገባቴ በፊት አውጥቼ ከበረዶ ቤት አስቀምጨዋለሁ ለአንድ ሰዓት ያክል ምናምን አውጥቼ ከበረዶ ቤት ውስጥ አስቀምጨዋለሁ በወቅቱ እንደዚህ ነው የሚያምረው የምትፈልጉት ሳህን ላይ ማስቀመጥ ትችላላችሁ እኔ ግን ፍሪጅ ውስጥ ለማስቀመጥ ስፔስ እንዳይዝ በእንደዚህ ሳህን ነው እያደረኩ ደረድረው የነበረው ለሁሉ እንዳልኳችሁ ይሄ ብዙ ቀን አይቆይም ቢቆይ 3 ቀን 4 ቀን አሁን ለተነጎዳ ወይም ለነገ መፈልጋቸው ዛሬ ሰራና አካፍልና ለነገና ለተነጎዳ ፍሪጅ ውስጥ አረጋለሁ ማለት ነው እንደዚህ በጣም ያማረን ሶፍት ነው የሚሆነው የዚህን ሬሲፒ ወይም የሰራሁበትን ከፈለጋችሁ ሼር አረጋችኋለሁ ሊጡን ምንን የጨመርኳቸውን ነገሮች 1 ኪሎ ያረኩ ነው አቮካዶ የነበረው አንድ 1 ኪሎ ነው አቮካዶ እንደዚህ ባማረ ሁኔታ ዲኮር አድርጋችሁ የዶሮ ስጋ ይሄኛው የዶሮ ስጋ አለው ይሄኛው የዶሮ ስጋ ነው ይሄኛው ደግሞ ሃት ዶግ ነው ውስጡ ያለው ማለት ነው ይሄ ደግሞ እንቁላል ተከትፎ ከአትክልት ጋራ ማለት ነው ይሄ መጀመሪያ ቀን ጾሙ የገባለት ያዘጋጀሁት እራት ነው ይሄ ከዛ በኋላ የእንግዲህ ቀን በቀን ያለው እንደዚህ ነው ሌላው ደግሞ መሬት ላይ ቁጭ ብለው የሚበላበት ታይም አለ
እንግዲህ ሙሉ ቪዲዮውን አሁንም ስላላስገባውላችሁ ይቅርታ ጠይቃለሁ። እንደዚህ ባማረ ሁኔታ ነበር እንሰራ የነበረው። ስለዚህ እዚ ላይ ራሱ ለማቅረብ ዴይ ቱ ዴይ እንትና አለ፣ ሾርባ ይሰራል። ይሄንን ሁለት ሰው ሙሉ አሰራሩን እንድሰራ ጠይቃችሁኛል። ጊዜ ካለኝ ሰርች አሳያችኋለሁ። ይሄንንም ከላይ እንቁላል ነው የሚፈሰስበት፣ በጣም ነው የሚጣፍጠው። ይሄ ደግሞ ቪንቶ ነው፣ ቪንቶ ከአትክልቶች ጋር ተደርጎ። ይሄ ደግሞ ከዱቄት ብስኩቱን ፈጭቼ ያዘጋጀሁት ነው። ይሄኛው ደግሞ ለራት ስሁር ይባላል። ለስሁር እንግዲህ ሩዞቹን ሳላጣውን አልቀረጽኩም፣ ይቅርታ። እዚህ ጋር ይሄኛው እንደዚህ ተሰርቶ በጣም ቆንጆ ሆኗል ማለት ነው። ሌላው ደግሞ ማሳያችሁ እዚህ ጋር ይሄ ለእኔ እኔ ጾመኛ ስለነበርኩ እኔ ተላከልኝ እንጀራ እና አንዳንድ ነገር ነው እና እንግዲህ በዚህ በሁን ወር እንግዲህ የኛም ጾም ነው ያለው፣ የትልቁ ጾማችን አሁን ላይ ነው እና ይሄ ድርቆሽ ነው የተላከልኝ እንጀራ እና አንዳንድ ነገሮች አወሩ ተልከውልኛል። እንግዲህ ፏ ብዬ ነው ያሳለፍኩት። በተለይ ልክ ረመዳን ሊገባ አካባቢ ነው ይሄ የተላከልኝ ነው፣ ከገባ ነው ከገባ። ይሄ ደግሞ ሳላጣ ነው። እንዴት እንደሚያምር ብታዩት፣ እንዴት እንደሚጣፍጥ። እንግዲህ ድርቆሽን ስቲል አልበላሁትም ገና። ቆሎ፣ ማሩ፣ ያልተላከልኝ ነገር የለም። በጣም አመሰግናለሁ። እንግዲህ የረመዳንን ስራ ደስ በሚል ሁኔታ እንዳሳልፍ፣ ያው በጣም ትንሽ ከበድ ይላል ረመዳን ስራ ላይ ምንም ጥያቄ የለውም። በጣም አድካሚ ነው የምናሳልፈው። ዴይ ቱ ዴይ ተመሳሳይ ስራ። ዛሬ ደግሞ ድቅቅ ብሎ አልቆልን አለቀልኝ ብላችሁ ተኝታችሁ ኔክስት ዴይ ሞርኒንግ ሴም ነገር ትነሳላችሁ፣ ያንኑ ስራ ትደግሙታላችሁ፣ እንደዛው ሙትት ብላችሁ አሁንም ትተኛላችሁ። በቃ ቻንዶር እንደዛ ነው የነበረችው። በሰላም ያስጨርሰን። ፕላስ የእኛም ጾም ነበረ። እንግዲህ የሁለታችንንም ጾም ፈጣሪ ቀበለን ነው ብዬ የማስበው። በሙስሊሞችን በክርስቲያኑም ላይ አሁን ላይ ጾም ነው ያለውና እግዚአብሔር ጾማችንን ይቀበረን ይቀበለን፣ ሙስሊሞቹንም አላህ ይቀበላችሁ ነው ብዬ እምላችሁ። ይሄ ደግሞ እንግዲህ ከተላከሉኝ ሳላጣዎች ውስጥ አንዱ ነው። እንደ ሳላጣ ነው እውነት ለመናገር። ይሄን ነገር ሰርቼ አላቅም፣ ተሰርቶ ተልኮልኝ ነው። እጅግ በጣም አመሰግናለሁ፣ እህቴን አመሰግናለሁ። ከሪያድ ነው የተላከልኝ። ይሄ ሽሮ ሁሉም ነገር አንድ ላይ ሆኖ ማለት ነው። እጅግ በጣም ነው የሚጣፍጠው። እንዴት ብዬ ልንገራችሁ? የሌለው ነገር የለም። በቆሎ አለው፣ ጥቁር አዝሙድ አለው፣ ካሮት አለ፣ ሁሉም ነገር አለው እና እጅግ በጣም ነው የሚጣፍጠው። የሆነ ቅባት ነገርም አለው ነበረው በወቅቱ። ለዚህ ነው ሳህን ላይ ያደረኩት። እንግዲህ እንደዚህ የተላከልኝን ሽሮዬን እንጀራዬን እጅግ በጣም ባማረ ሁኔታ ነው ፏስልበት የከረምኩት። እንጀራዬ እንደዚህ በሚያምር ሁኔታ ነው የተላከው፣ ምንም አልተበላሸም። ሽሮዬን ደግሞ በጣም መወዳትን ሽሮ እንደዚህ አድርጌ ሰርቼ ተመግብ ያለውን ማለት ነው። በአብዛኛው የምበላ የነበረው አትክልቶች ነበረ። አትክልቶች እና ነትስ በጣም በላለው። ትንሽ አቅም ስለሚያንሰኝ ነበር። ነትስ በጣም ብሉ። እቺ ደግሞ ውሃዬና ውሃ ምጠጣባት ጀሪካ እና ትለዋ ላይ ተመስገን ይላል። የስም ምስጋና ሁሉን ያሻግራል እና ጀሪካኔ ላይ ተመስገን ብዬ ጽፍ ያለው። እናንተም ፕሊስ ጃራ ካላችሁ የምጠጡበት ጆግ ተመስገን በሉ፣ ውሃን ስለሰጣችሁ እንደው ስለ ሁሉም ነገር ማለት ነው። ቤተሰቦቼ በሌላ ጠቃሚ ቪዲዮ እስከምንገናኝ ወዳችኋለሁ። አስተያየታችሁን አስቀምጡልኝ። ባይ